ሊለው ጥሪ አይቀበልም ሶሪ ትንሽ የነገር አዘጋጅቼላለሁ አመሰግናለሁ ማየ መብላት አላሰኘኝም እርቦኛል ስትላል ነበርም እንዴ አሁንም ስለ ጄላ ነው የምታስበው ታውቂያለሽ ጄላ ስለ እንደዚህ አይነቱ ነገር የምትጨነቅ ልጅ አይደለች ለምን ጄላ እኮ ትልቅ ልጅ ናት ፍቅረኛ ብትይዝ ምን ችግር አለው አዎ አዎ ግን መልካም ሰው መሆን አለበት ጄላ ስለ ወንድ ልጅ የምታውቀው ነገር የላትም እኔም ብቻ ነው የምታውቀው በህይወቷ ፍቅረኛ የሚባል ነገር አይታጣቅም ለዛ ነው እሷ ነገር ያሳሰበኝ በሩን ክፈችው ያለበለዚያ ግን እሰብረዋለሁ አልከፍተውም አትሰሚኝም ያለምንም ነገር እኮ ነው የምትናደጅብኝ አሁንም እያወራሽ ነው በሩን ክፈች ብያለሁ ከከፈትኩልሽ ማግሬን ትሰብሪዋለሽ እንደፈለክሽ እኔ እንደሆነ በሩን እስክትከፍቺ ድረስ ወዴትም አልሄድም ገባሽ መልካም ስለዚህ እኔ አንቺ እስከዚህ እስክትሄጂ ድረስ በራብ ሞታለሁ ዝጊ ሁለተኛ እንደዛ እንዳትይ እሺ በሰላም እንድናወራ በሩን ክፈችልኝ እሺ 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 ግን በኋላ ከከፈትኩልሽ በኋላ ብትመቺኝ ስማ አይ አልመታሽም አሁን እኮ አድገሻል ትልቅ ልጅ እኮ ነሽ ቃል ግቢልኝ አልገ ባልሻለሁ እሺ እከፍተዋለሁ ቆይ አሁን ቁጭ በይ ቁጭ በይ ምንድን ነው እየተፈጠረ ያለው ማን ነው ያንን ደብዳቤ ጻፈልሽ ምንም ነገር የለም እማዬ ፍቅረኛ የሚባል ነገር የለኝም አብረን ተኛ ስትይ እኮ ሰምቼሻለሁ ለምንድን ነው እንደዚህ ያልሽ ተኛው አላልኩም አየሽ የተሳሳተ ነገር ነው ያሰብሽው የወንድ ልጅ እጅ እንኳን ይዤ አላውቅም እኮ በእውነት በእውነት እማዬ ቆይ አንዴ ጠብቂኝ ተመልሼ እመጣለሁ እማዬ ምን እየሰራሽ ነው አርፈሽ ቁጭ እንድትይ ነግሬሻለሁ የትም እንዳትሄጂ ሂዱ ቀጥል ሂዱ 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 ማይልኝ በእውነት እምላለሁ ፍቅረኛ የሚባል ነገር የለኝም ከጉዳ ወጣሽን ፈጣሪ ይመስገን ተመስገን ተመስገን ፈጣሪ እማዬ ለምን አታምኚኝም ግን በጣም አምንሻለሁ ግን ልጄ ወንዶችን ግን መቼም አላምናቸውም ፈጣሪ ጄላ ቁጭ በይ ይኸውልሽ አንቺ መጀመሪያ ልጄ ነሽ ታናድጅኛለሽ ብዬ ይፈራለሁ ውይ እማዬ ምንም ፍቅረኛ ከሌለኝ ማንም አያበሳጭሽም አይደል ልጄ ሰው በጣም ትቀርቢያለሽ ግን ወንዶች እንደዛ አይደሉም ወንድም በጭራሽ ማመን አትችም ለምንድን ነው እንደዛ የምትይው እማዬ ሁሉም ወንዶች እኮ አንድ አይደሉም እስቲ አባዬን ተመልከችው አባትሽን ራሱ በጭራሽ አላምነውም እስካሁን አልመጣም እስካሁን ስራ ላይ ቆየ ይመስልሻል